ሰላም ጤና ይስጥልኝ ሁላችሁም በያላችሁበት ዛሬ ወደ እናንተ ይዤላችሁ የምቀርበው የማህፀን በር ጫፍ ካንሰር ስለሚባለው ወይም ደግሞ ስለ ሰርቫይካል ካንሰር ነው። በዚህም ቪዲዮ እስከ መጨረሻ ከኔ ጋር በመሆን ተከታተሉት። ሰርቫይካል ካንሰር በምን እንደሚመጣ፣ ሰርቫይካል ካንሰር የሚያባብሱት ወይም ደግሞ የሚያጋልጡት ነገሮች ምን ምን ናቸው በሚለው ጉዳይ ላይ በሰፊው አብረን እናያለን። በመጨረሻ ደግሞ ሰርቫይካል ካንሰርን እንዴት መከላከል እንዳለብን አብረን እናያለን። ከዛ በስተመጨረሻ በኢትዮጵያ አንድ የተጠና ጥናት አለ። ያንን በማየት ዛሬውን የኢትዮጵያን ፔግሰስ ቶክ በዚህ እንጨርሳለን ማለት ነው። ስለዚህ እንደ መግቢያ እንግዲህ ማህፀን በር ጫፍ ካንሰር የሚባለው ይሄም እንደማንኛውም ካንሰር ነው። ካንሰሩ ቀጥታ የሚያጠቃው ይሄ የሰርቪክስ ላይ ነው። ሰርቪክስ ላይ ያሉትን ሴሎች ላይ የሚፈጠር ነው። ሰርቪክስ ደግሞ ምንለው እንግዲህ ከማህፀን ሎወር ፓርት ላይ የሚገኝ ዳይሬክትሊ ከቫጂና ጋራ ኮኔክት የሚያደርግ ፓርት ነው ማለት ነው። ስለዚህ በሰርቫይካል ካንሰር ወይም ደግሞ የማህፀን በር ጫፍ በምን ሊመጣ ይችላል ብለን ብንጠይቅ ሂመን ፓፒሎማ ቫይረስ የሚባል ወይም ደግሞ ኤችፒቪ የሚባል ቫይረስ አለ። ስለዚህ በዚህ ቫይረስ የሚመጣ ይሄ ቫይረስ ትልቁን ጨዋታ ይጫወታል ማለት ነው ለዚህ ለሰርቫይካል ካንሰር። እንግዲህ ኤችፒቪ የተለያዩ ስትሬኖች አሉትኝ፣ የተለያዩ ታይፖች አሉትኝ። ስለዚህ ዋናው የሚያመጣው ይህን ሰርቫይካል ካንሰር ኤችፒቪ ነው ማለት ነው። እንግዲህ ብዙ ጊዜ የሰውነታችን ኢሚዩን ሲስተም ለቫይረሱ በምንጋለጥበት ሰዓት ላይ ቀጥታ ኢሚዩን ሲስተማችን ቫይረሱን አታክ በማድረግ መመለስ ይችላል። ነገር ግን አንዳንድ ሰዎች ላይ ግን ቫይረሱ ለብዙ ጊዜ ይቆይና የማህፀን በር ሴሎችን ወደ ካንሰር እንዲለወጡ ያደርጋል ማለት ነው። ስለዚህ ሰርቫይካል ካንሰር በዛ ወይ ነው የሚመጣው። ሌላው ይሄ ሰርቫይካል ካንሰር የምንለው ምልክቶቹስ ምን ምን ናቸው? እንግዲህ ምልክቶቹ ኢን ኤርሊ ስቴጅ ላይ ገና ከሆነ ብዙ ጊዜ ምንም አይነት ምልክት አይታይም ማለት ነው። ኤርሊ ስቴጅ ላይ ግን በሽታው ሞር አድቫንስ እያደረገ ከሄደ ለምሳሌ ቫጂናል የሆነ ብሊዲንግ ሊኖር ይችላል after intercourse ማለት ነው። sexual intercourse በኋላ vaginal የሆነ bleeding ሊኖር ይችላል። ወይም ደግሞ after menopause በኋላም እንደዛ ሊከሰት ይችላል። ወይ ደግሞ ይሄ watery የሆነ ውሃ የሆነ እና ደግሞ bloody ደም የተቀላቀለበት vaginal discharges አሁንም ሊፈጠር ይችላል። ይሄም ሽታ ሊኖረው ይችላል ማለት ነው። በተጨማሪ ደግሞ sexual intercourse በሚደረግበት ሰዓት ላይ ህመም ሊሰማቸው ይችላል ማለት ነው። ስለዚህ ይህ የማህፀን በር ጫፍ ካንሰር የሚያጋልጡት ምክንያቶች ምን ምን ናቸው ብለን ብናይ እንግዲህ አንደኛው ብዙ sexual partner መኖሩ ነው። ማለት ከአንድ በላይ ልቅ የሆነ ግንኙነት ብዙ partner በሚኖራቸው ጊዜ ለዛ ሊጋለጥ ይችላል ማለት ነው። ስለዚህ ብዙ ሴክሹዋል ፓርትነር ያላቸው ብዙ ጓደኛ የሚይዙ ሰዎች ለዚህ ለሰርቫይካል ካንሰር ወይም ደግሞ የማህፀን በር ጫፍ ካንሰር በጣም ይጋለጣሉ ማለት ነው። እሱ እንደ አንድ አጋላጭ ፋክተር ነው ማለት ነው። በተጨማሪ ደግሞ ገና በልጅነታቸው ሴክሹዋል አክቲቪቲ የሚጀምሩ ሰዎችም እነሱም ሞር ሊጋለጡ ይችላሉ። በሶስተኛ ሌላ ሴክሹዋሊ ትራንስሚትድ የሆኑ ኢንፌክሽኖች አሉ። የተለያዩ ሴክሹዋሊ የሚተላለፉ በሽታዎች ወይም ደግሞ ኢንፌክሽኖች አሉ። ለምሳሌ እንደ ክላሚዲያ፣ ጎኖሪያ፣ ሲሊፈስ፣ ኤችአይቪ የሆኑ ማለት ነው። ስለዚህ እነሱ ራሱ እነዚህ ኢንፌክሽኖች የኤችፒቪን ወይም ደግሞ የሂመን ፓፒሎማ ቫይረስን የእሱን ሪስክ ይጨምሩብናል ማለት ነው። ስለዚህ እነሱም እንደ አንድ ሪስክ ፋክተር መሆን ይችላሉ፣ አጋላጭ ምክንያት ይሆናሉ ማለት ነው። ሌላው በተጨማሪ የሰውነት የኢሚዩን ሲስተም ወይም ደግሞ መድህን
መዳከም በተለያየ ምክንያት ወይ በተለያየ ጤና ችግር ሊሆን ይችላል ሰውነታቸው የሰውነታቸው ኢሚዩን ሲስተማቸው ወይም ደግሞ መድኑ የሚዳከሙ ሰዎች ሞር ለዚህ ቫይረስ ሊጋለጡ ይችላሉ ማለት ነው። ይሄም እንደ አንድ አጋላጭ ምክንያት ሊሆን ይችላል። ስለዚህ ይሄንን HPV ወይም ደግሞ HPV የሚያመጣው ሰርቫይካል ካንሰርን እንዴት አድርገን ሪስኩን እንቀንሰው ብለን ስናስብ እንግዲህ የመጀመሪያው የሚሆነው ክትባት አለው። HPV ክትባት አለ። ያንን ክትባት መውሰድ ያስፈልጋል ማለት ነው። ስለዚህ ይህ ክትባት ግን በዋነኝነት የሚሰጠው ሴክሹዋል ኢንተርኮርስ ላልጀመሩ ሰዎች ነው በዋነኝነት የሚሰጠው ማለት ነው። ፕላስ በተጨማሪ ደግሞ እድሜያቸው እስከ 13 እስከ 14 ባሉ ከዛ በታች ባሉ እድሜዎች የሚሰጥ 13 14 አካባቢ የሚሰጥ ነው እንጂ ከዛ በላይ ያሉ ሴክሹዋል ኢንተርኮርስ ወይም ደግሞ ግንኙነት ከጀመሩ ሰዎች ጋራ የሚሰጥ ክትባት አይደለም ማለት ነው። በዋነኝነት እሱን ከዶክተራቹ ጋራ በመነጋገር HPV ክትባት የምትወስዱበት ትክክለኛው ሰዓት መቼ እንደሆነ መነጋገር ይቻላል ማለት ነው። ስለዚህ ክትባት አለው ያንን ክትባት መውሰድ ያስፈልጋል ማለት ነው አንደኛው። ሁለተኛ እንግዲህ ደግሞ ሩቲን የሆነ በተከታታይ ፓምፕ ቴስት የሚባል አለ። ያንን ቴስት ቼክ ማድረግ ያስፈልጋል። እንግዲህ በዋነኝነት ይሄ ቴስት ሳምፕል ይወሰዳል ስክሪን ለማድረግ የሚጠቅም ቴስት ነው ማለት ነው። በተለይ እድሜያቸው ከ 21 አመት ጀምሮ ለዚህ ቴስት በየአመቱ ሊሆን ይችላል በየሁለት አመቱ ሊሆን ይችላል በተደጋጋሚ ስክሪን መደረጉ ለኋላ ወደ ማህፀን ጫፍ ካንሰር እንዳይለውጥ ከወዲሁ ለመከላከል ይረዳል ማለት ነው። ይሄ ፕሪስክሪኒንግ የሆነውን ለካንሰር ማለት ነው። ስለዚህ እሱን በተደጋጋሚ ማድረግ ያስፈልጋል። ሌላው በተጨማሪ ሴፍ የሆነ ሴክስ ወይም ደግሞ they have to practice ሴፍ የሆነ ሴክስ ማድረግ ያስፈልጋል። ኮንደምን መጠቀምና ፓርትነርን ደግሞ የሴክሹዋል ፓርትነርን መቀነስ በጣም ያስፈልጋል ማለት ነው። ይሄን ካልኩኝ እስኪ በኢትዮጵያ አንድ ጥናት የተጠናት አለ። የጥናቱ አላማ ያው በእውቀትና መልካከታቸውና ስለ በሽታው ያላቸው ፕራክቲስ የሚያደርጉት ነገር ምን ነው የሚል ነው። በሰርቫይካል ካንሰር ላይ የተጠናው ጥናቱ ወደ ቡታጅራ አካባቢ ነው፣ በገጠራማ ክፍል ማለት ነው። እንግዲህ እንደ መግቢያ ቀደም እንግዲህ ስለ ሰርቫይካል ካንሰር አውርተናል። እንግዲህ በዓለም ሴቶችን ከሚያጠቃው የካንሰር አይነት ውስጥ በአራተኝነት የሚመደብ ነው። በተለይ ደግሞ ሰብሳሃራን አፍሪካን በሆኑት ላይ የዚህ በሽታ ኢንሲደንሱ ወይም ደግሞ ይሄ ፕሪቫለንሱ ወይም ደግሞ ገዳይነቱ በጣም ከፍተኛ ነው። ይህ እንግዲህ የሆነበት ዋነኛ ምክንያት ያው ሩትሊ በተደጋጋሚ ስክሪኒንግ ፋሲሊቲ የለም በዚህ ባደጉ በማደግ ላይ ባሉ ሀገሮች ላይ ማለት ነው። ስለዚህ የዛ የስክሪኒንግ ፋሲሊቲ ባለመኖሩ ብዙ ሰዎች ለሰርቫይካል ካንሰር ወይም ደግሞ ለማህፀን በር ጫፍ ካንሰር ሊጋለጡ ይችላሉ ማለት ነው። ስለዚህ ይህ ጥናት የተካሄደው ክሮስ ሴክሽናል የሚባል ኮሚኒቲ ቤዝድ የሆነ ጥናት ነው። ቦታውም ደግሞ እንዳልኳችሁ በቡታጅራ ነው። ጥናቱ የተካሄደው በ2018 ዓመተ ምህረት ነው በፈረንጆች አቆጣጠር። የተጠቀሙት ደግሞ ሲስተማቲክ ክላስተር ራንደማይዝ ሳምፕሊንግ የሚባል ነው። ጥናቱን ሲያካሄዱ በዋነኝነት ታርጌት ያደረጉትኝ እድሜያቸው ከ30 እስከ 49 ያሉ እናቶችን ነው። በተጨማሪ ይህን ጥናት እንግዲህ ሲያካሄዱ በየቤቱ ዶር ቱ ዶር አፕሮች ነው የተጠቀሙት ማለት ነው። እና ዋናው ዓላማቸው ምንድን ነው? ስለ በሽታው ስለ ሰርቫይካል ያላቸውን እውቀት አመለካከትና ፕራክቲሳቸውን ለማወቅ የተደረገ ጥናት ነው ማለት ነው። ስለዚህ እንግዲህ በዚህ ጥናት ውስጥ 354 የሚሆኑ ሴቶች ተጠይቀዋል። ከዛ ውስጥ ወደ 125 የሚሆኑ ሴቶች ወይም ደግሞ 36% የሚሆኑት ስለ ሰርቫይካል ካንሰር ወይም ደግሞ ስለ ማህፀን በር ጫፍ
አዌር ናቸው ስለ በሽታው ያውቃሉ። 14 የሚሆኑት ደግሞ ስለ ምልክቱም በተጨማሪ ያውቃሉ ማለት ነው። ነገር ግን ሁሎችም ቢሆን ይሄ ሰርቫይካል ካንሰር የሚባለው በኤችፒቪ በሚባለው ቫይረስ እንደሚመጣ ግን ምንም አላወቁትም ማለት ነው። ስለዚህ ዋናው መነሻው ከቫይረስ ኦሪጂን መሆኑን እንዳልተረዱት ጥናቱ ያሳያል ማለት ነው። ሌላው ስለ በሽታው ኢንፎርሜሽን የሚያገኙትኝ ደግሞ በዋነኝነት ከነርሶች ነው። ብዙዎቹ ነርስ የሆኑት ኢንፎርሜሽኖችን ይነግሯቸዋል ማለት ነው። ሰርቫይካል ካንሰር ምን ማለት እንደሆነ በዋነኝነት እንደሚያስተምሯቸው ኦልሞስት 66% የሚሆነው ማለት ነው። ሌላው ስለዚህ በሽታ ደህና እውቀት ያላቸው የተማሩት ናቸው። የተማሩት ደህና እውቀት አላቸው። በተጨማሪ ደግሞ ይሄ ኮንትራሴፕቲቭ የወሊድ መቆጣጠሪያ የሚጠቀሙ ሰዎችና ከማይጠቀሙ ሰዎች ጋር በምናወዳድርበት ሰዓት ላይ የሚጠቀሙ ሰዎች ኮንትራሴፕቲቭ ወይም ደግሞ የወሊድ መቆጣጠሪያን የሚጠቀሙ ሰዎች ስለ በሽታው ደህና እውቀት እንዳላቸው ጥናቱ ያሳያል። በተጨማሪ ደግሞ የገቢ ምንጫቸው ከፍተኛ የሆኑ ሰዎች ስለ በሽታው ደህና እውቀት እንዳላቸው ያሳያል ጥናቱ ማለት ነው። ይሄ እንግዲህ ይሄ ስለ በሽታው ስለ ሰርቫይካል ካንሰር ወይም ደግሞ ስለ ሰርቫይካል ካንሰር ስክሪን ስለመደረጉ ሴቶች የሚያገኙት ኢንፎርሜሽን ከየት ከየት ነው የሚለውን የሚያሳይ ቻርት ነው። ኦልሞስት 50% የሚሆኑት ከፋሚሊ እንደሆነ እዚህ ጋር ያሳያል። ወደ 32% የሚሆኑት ደግሞ ኢንፎርሜሽኑን የሚያገኙትኝ ከነርሶች ነው። ወደ 9% የሚሆኑት ደግሞ የሚያገኙትኝ ከሬዲዮ ነው። ሬዲዮ በማዳመጥ ነው ኢንፎርሜሽኑን የሚያገኙት። ወደ 5% የሚሆኑት ደግሞ ከጎረቤት እና ከዛው ከአካባቢ ኢንፎርሜሽኑ እንደሚያገኙት ጥናቱ ያሳያል ማለት ነው። ይህን ቅድም በመግቢያ ያልኩት ነው፣ ስታስቲካል ሲግኒፊካንት እንዳለ የሚያሳይ ነው። ስለዚህ ይህንን ጥናት ለማጠቃለል በዛ ቦታ በቡታጅራ ላይ ስለ ማህፀን በር ጫፍ ካንሰር ስለሚያጋልጡት ሁኔታዎች እና እንዴት መከላከል እንዳለባቸው የዛ አካባቢ በገጠር ላይ ያሉ ሰዎች ያላቸው ግንዛቤ ወይም እውቀታቸው አናሳ እንደሆነ ነው ጥናቱ የሚያሳየው። ስለዚህ እዚህ ላይ ብዙ መስራት እንደሚያስፈልግ ነው። በተለይ ደግሞ ጤና ኤክስቴንሽን የሚባሉት ዋና የጤናውን ፕሮቫይደር ስለሆኑ ስለ ሰርቫይካል ካንሰር እና ስለ ስክሪኒንግ አስፈላጊነት እዛው ገጠር ላይ ማስተማር እንዳለባቸው ነው ጥናቱ የሚያሳየው ማለት ነው። ስለዚህ በስተመጨረሻ እንግዲህ ዋና መልእክቴ ምንድን ነው? ስክሪን ማድረግ አስፈላጊ ነው። በተለይ እድሜያቸው ከ20 ዓመት በላይ የሆኑ ሴቶች ለኤችፒቪ ወይም ደግሞ ለሰርቫይካል ካንሰር ስክሪን መደረግ አለባቸው በተደጋጋሚ። ይሄ እንደ አንድ መልእክት ይያዝልኝ። በተጨማሪ ደግሞ ክትባት መውሰድ አለባቸው። ስለዚህ ክትባቱን መውሰድ የሚችሉ ሰዎች ክትባቱን ቢወስዱ የተመረጠ ይሆናል፣ በሽታውን መከላከል እንችላለን። እና ደግሞ የሴክሹዋል ፓርትነራቸውን ደግሞ መቀነስ እንደሚያስፈልግ ነው። ስላዳመጣችሁኝ አመሰግናለሁ። ደህና ሁኑ።